የእመቤታችንን ታምር ለመስማት ቁጭ ያላችሁ ብድግ ብድግ በሉ። ለእመቤታችን ስግደት እንዲገባ 3 ጊዜ ሰግድልሻለሁ። እሰግድ ለኪ እሰግድ ለኪ እሰግድ ለኪ። እግዚአብሔር ካንቺ ሰው ሆኖ ሙሽራ ከጫጉላ እንዲወጣ ካንቺ ወጣ እመቤቴ ማርያም ወይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ ተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ካንቺ የተወለደ እመቤቴ ማርያም ወይ ደስ ይበልሽ። እግዚአብሔር በደኔ ጣላት ሔዋን ጽኑ የሚጎዳ ማሰራ ባንቺ የተቆረጠላት እመቤቴ ማርያም ወይ ደስ ይበልሽ። እግዚአብሔር በብሩ ደመና ተጭኖ መጥቶ በማይጸንሽ ያደረ እመቤቴ ማርያም ወይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ካንቺ ተወልዶ የተገለጸልን እመቤቴ ማርያም ወይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋራ የምንሰግድለት ቃል የሚባል እግዚአብሔር ባንቺ ባሪ ካንቺ ወለድ ዘንድ የወደደሽ እመቤቴ ማርያም ወይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ወይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ወይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ወይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ወይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባህሪሽን ባህሪ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ወይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደድ ልጅሽ ኃጢአታችንን ያስተሰርይን ዘንድ ለምኝልን። ታምሪያ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ያህሉ ምስለ ኩሎም ሕዝበ ክርስቲያን ወምስለ ሀገሪቱነ ኢትዮጵያ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን አንድ ልጇን በእንጨት መስቀል ላይ ተሰቅሎ ባየችው ጊዜ እምባዋ ከዓይኗ መውረዱን ሊያቆም አልቻለም። በሆዷ ውስጥ ልቧ ቀለጠ፣ ሰውነቷ ተቃጠለ። በነፍሷና በስጋዋ የመኖር ተስፋ ተቋረጠ። መላው የሰውነቷ ክፍሎች ተንቀጠቀጡ። አእምሯ ተናወጸ። ነፍሷ ከስጋዋ ልትለይ ተቃረበች። የተወደደ ልጇ ባያጸናት ኑሮ በዚያኑ ጊዜ ነፍሷ ከስጋዋ በተለየች ነበረ። በዚያን ጊዜ አይሁዶች በልጇ ላይ በሚፈጽሙት በደልና ግፍ ታላቅ ደስታ ሲሰማቸው ትመለከት ነበረ። በራሱ ላይ ያቀዳጁትን የሾህ አክሊል አየች። እጆቹና እግሮቹ የተቸነከሩበትንም የብረት ችንካሮች ተመለከተች። ለአንተ ለአይሁድ ንጉሥ ሰላምታ ይገባሃል እያሉ በእሱ ላይ እየተሳለቁና እየተዘባበቱ ሲሰግዱለት ትመለከት ነበረ። ተቀዳሚ ተከታይ የሌለውን አንዱን የእግዚአብሔር ልጅ ቅድስት ጎኑን የሚወጉትም ዘንድ የተሳሉንም ጦር በዚያ ተመለከተች። ከመጀመሪያው እስከ መጨረሻው ድረስ የሚያደርጉበትንም ሁሉ ተመለከተች። ሲረግሙትና ሲሰድቡትም ሰምታ ትዕግስቱንም አደነቀች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ይህንንም ሁሉ በደልና ግፍ በተመለከተች ጊዜ ፈጽማ ደነገጠች። ወዴት እንደምትሄድ የምታደርገውንም ሁሉ አታውቅም ነበረ። ነገር ግን በመስቀሉ አካባቢ ሆና ልጄ ወዳጄ ሆይ ለእኔ ወዮልኝ ወዮት አለብኝ እያለች ልቦናን በሚያቃጥል ሐዘን ታለቅስ ነበረ። ዳግመኛም በጦር ሲወጉና ሲገድሉ ዓይኖቼ ከሚያዩ ይልቅ ልጄ ወዳጄ ሆይ ነፍሴን ከሥጋ የተለያት ዘንድ ማልድሃለሁ አለች። ጌታ ኢየሱስ ክርስቶስን በሱ ሞት ምክንያት የእናቱን የሆዷን በሐዘን መቃጠልና ከዓይኗም የሚወርደውን መሪር እንባ በተመለከተ ጊዜ ሐሞቱንና መጻጻውንም ሲያጠጡት ታይ ዘንድ አልፈቀደም። ዳግመኛም በጦር ሲወጉት አይታ ስለዚህ ነገር በሱ ምክንያት ትሞት ዘንድ አልወደደም። ስለዚህም ነገር ቸሩ አምላካችሁ ወደ እናቱ ተመልክቶ እነሆ ዮሐንስ ስለኔ ፈንታ ልጅ ይሁንሽ አላት። የሚወደው ደቀ መዝሙር ዮሐንስንም እነኋት እናቴ ማርያም እናት ትሁን አለው። ዮሐንስም በዚያን ጊዜ እመቤታችንን ወደ ቤቱ ይወስዳት ዘንድ ጠየቃት። እመቤታችን ድንግል ግን ልጄ ተተኪ ወንድም ወይም እህት የለውምና ለልጄ ላልቅስለት ከሱ ፈጥና አትለየኝ አለችው። ዳግመኛም በምድር ላይ እሱ ከቶ አባት የለውምና አለችው። ልጄ ወዳጄ ሆይ በራስ ላይ የተቀዳጀው የሾህ አክሊል ምን ነው እንዳንተ ሁሉ
በእኔ ራስ ላይ በተቀዳጀሁት መከራንም እንዳንተ ታግሼ ይህ መከራ ተሳታፊ ቦንኩ እያለች ታለቅስ ነበረ። ዮሐንስ ሆይ ልጄ በዚህ ተራራ ላይ ተሰቅሎ ሳለ አይቼ ልጥገበው ከዛሬቱ ቀን በስተቀር ፈጽሞ ላየው አልችልምና አለችው። ዳግመኛም ዮሐንስ ወደ እመቤታችን ዘንድ ሄዶ ከእርሱ ጋር ትሄድ ዘንድ በግንባሩ ተደፍቶ ለመናት። ከዚህ በኋላ ልጇንም እንዲህ እያለች ወደ ሀገር ተመለሰች። ልጄ ሆይ አንተን በእሱ ላይ በሰቀሉበት መስቀል በሰላም እሰናበትሃለሁ። ልጄ ወዳጅ ሆይ አይሁዶች ምራቃቸውንም በተፉበት ብርሃን ስለተሞላ ፊት እሰናበትሃለሁ። ንጉሥ ሆይ በሁለት ወንበዶች መካከል እርቃኑን ለቆመ አካል እጅ እየነሳው እሰናበትሃለሁ። ልጄ ወዳጅ ሆይ በጠላቶች እጅ ውስጥ ገብቶ ዕጣ ለተጣጣሉበት ክቡር ልብስ እጅ ነሳው ይሰናበትሃለሁ። ልጄ ወዳጄ ሆይ አክሊለ ሦክን ለተቀዳጀው ራስ ሰላም እያልኩና እጅ እየነሳው እሰናበትሃለሁ። ይህንንና ይህንንም የመሳሰሉን ሁሉ የሚያሳዝን የለቅሶ ቃላት በመናገር እያለቀሰች ያለምንም ዝምታ እየጮኸች እየወደቀች እየተነሳች ከቤተ ዮሐንስ አደረሷት። ከዚያም በኋላ የተወደደ ልጇን ምን እንዳደረጉትም አላወቀችም። ከዚያን ጊዜ ጀምሮ ከሐዘንና ከለቅሷ ብዛት የተነሳ እንቅልፍ ወይም እረፍትም አልነበራትም። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። ወላዲተ አምላክም መብርሃን ድንግል ማርያም ታምሯን እንዳሰማችን ቃለ ፍስሐ ታሰማን። በዛሬው ዕለት ለዋለው ለወልደ ነጎድጓድ ለቅዱስ ዮሐንስ የተለመነችን አምላክ ለእኛም ትለመነን። መብርሃን በጸሎቷ ታስበን፣ በቃል ኪዳኗ ትጠብቀን፣ በብርሃነ መስቀሏ ትባርከን። ደዌያችንን በሽታችንን ኃይል አጋንንትን ታርቅልን። ጸጋ መንፈስ ቅዱስን ታቅርብልን። የወልደ ነጎድጓድ ቅዱስ ዮሐንስ ጸሎት ጸጋ በረከት ከሁላችን ጋር ይሁን። በሰላም በጤና ያሳደረ መድኃኔዓለም በሰላም በጤና ያውለን። መድኃኔዓለም አባታችን በአፈ ወልደ ነጎድጓድ ቅዱስ ዮሐንስ ይቀበልልን። አባታችን ሆይ የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉን ይቅር እንድንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ። ወላዲተ አምላክ መንበረ ፀሐይ መንበረ ሥላሴ ንግሥተ ሰማይ ወምድር አምላክ ለወልደ ነጎድጓድ